ሰላም ተማሪዎች አሁን ደግሞ ገበያ ላይ ነን ያለነው እንበል ገበያ የተለያዩ ቃዎችን እየሸመትን ነው እንበልና እዚ ጋር በግራ በኩል የአስቤዛ ዝርዝሮች አሉ በርበሬ ነጭ ሽንኩርት ሽሮና ዶሮ በቀኝ በኩል ደግሞ ገበያ ውስጥ እነዚህን ቁሳቁሶች ማለት ነው ስንት ሰው እንደሚገዛቸው ተጽፎልናል ለምሳሌ በርበሬ 15 ሰው ነው በርበሬ የሚገዛው ነጭ ሽንኩርት 4 ሰው 12 ሰው ደግሞ ሽሮ ይገዛል 11 ሰው ደግሞ ዶሮ ይገዛል እና የተጠየቀው ጥያቄ ያው በቀኝ በኩል የምታዩት ነው በእንግሊዘኛ ምን ይለናል What is the ratio of people buying chicken to the people buying garlic ይለናል ያው chicken ማለት ዶሮ ማለት ነው ከዛ garlic ማለት ደግሞ ነጭ ሽንኩርት ማለት ነው እና ይሄው ጥያቄ በአማርኛ ቢተረጎም ዶሮ የገዙት ሰዎች ከነጭ ሽንኩርት የገዙት ሰዎች ጋር ያላቸው ratio ምንድነው ነው የሚለን እና አሁን ቀድሞ የተጠቀሰው ዶሮ ስለሆነ ratioአችን ላይ ቀድሞ የምትጻፈው የዶሮ የገዙት ሰዎች ቁጥር ነው ማለት ነው ስለዚህ ዶሮ የገዙት ሰዎች በመጀመሪያ ስንት እንደሆኑ ለማየት እዚህ ጋር እንምጣ ዶሮ የገዙት ሰዎች 11 ሰዎች ናቸው ስለዚህ 11 ብለን በመጀመሪያ እንጻፍ 11 ከዛ ነጭ ሽንኩርት ነው የተባለው ነጭ ሽንኩርት የገዙት ሰዎች ደግሞ ቁጥራቸው ነጭ ሽንኩርት የገዙት ሰዎች ቁጥራቸው 4 ነው ስለዚህ 11 to 4 ወይም ደግሞ 11 to 4 እንደዚህ አድርገን መጻፍ እንችላለን ማለት ነው በፊት ቪዲዮአችን ላይ እንደተናገርነው እቺ 2 ነጥብ 2 ተብላ ነው የምትነበበው ስለዚህ 11 to 4 ወይም 11 ለ4 ይሆናል ማለት ነው እና ከዚህ የበለጠ ልናቃልለው አንችልም ይሄንን ሬሺዮ እና ይሄ ሬሺዮ ምንድነው የሚገልጽልን ይሄ ሬሺዮ የሚገልጽልን ለ11ዱ የዶሮ ሸማች ለ11ዶቹ የዶሮ ሸማቾች 4 የነጭ ሽንኩርቶች የነጭ ሽንኩርት ሸማቾች አሉ እንደማለት ነው ለ11 የዶሮ ሸማቾች 4 የነጭ ሽንኩርት ሸማቾች አሉ ማለት ነው ስለዚህ ዶሮ የሚገዛው ሰው በጣም ብዙ ነው እንደማለት ነው አሁን ወደሚቀጥለው ጥያቄያችን እንሄድ ሚቀጥለው ጥያቄያችን ደግሞ እንዴ ይለናል ከለላ ይቀርታ ከለላ loves to read in the last few months she has read 3 graphic novels 2 mysteries 4 sci-fi novels and 21 romance novels What is the ratio of sci-fi novels to romance novels? ይለናል እንግዲህ ይሄ ጥያቄ የተለያዩ የማናቃቸው ቃላት ሊኖሩ ይችላሉ እንግዲህ ያው ኖቨል ማለት ብዙ ትርጉሞች አሉት ግን አንዱ ትርጉሙ ኖቨልስ ከተባለ በተለይ የልብ ወለድ መጽሐፍ ማለት ነው ሳይፋይ ደግሞ ማለት በቀላሉ ሳይፋይ ተባለ እንጂ በረጅሙ ሳይንስ ፊክሽን ማለት ነው ይሄ ማለት በሳይንስ ላይ የተመሰረተ ስለ ጠፈር ሊሆን ይችላል ስለ ተለያዩ በሳይንስ ላይ የተመሰረቱ ሐሳቦች ሊሆን ይችላል በዛ ላይ የተመሰረተ ልብ ወለድ ማለት ነው እና ይሄው ጥያቄ በአማርኛ ቢተረጎም ከለላ ማንበብ ትወዳለች ባለፉት ጥቂት ወራት 3 የስዕል ልብ ወለዶች 2 ልብ አንጠልጣይ ልብ ወለዶች 4 በሳይንስ ላይ የተመሰረቱ ልብ ወለዶች እና 21 የፍቅር ልብ ወለዶች አንብባለች ዋው ከለላ በጣም መጽሐፍ ማንበብ ትወዳለች በሳይንስ ላይ የተመሰረቱት ልብ ወለዶች ከፍቅር ልብ ወለዶች ጋር ያላቸው ሬሺዮ ወይም ወደራቸው ማለት ነው ምንድነው ይለናል ይሄ ጥያቄ እና ያው በመጀመሪያ ጥያቄው ራሱ የሚጠቅስልን በሳይንስ ላይ የተመሰረቱት ልብ ወለዶችን ነው ስለዚህ ሬሺዮአችን ላይ በመጀመሪያ የምንጽፈው የትኛውን ነው የሳይንስ ላይ የተመሰረቱትን ልብ ወለዶች እነሱም ስንት ናቸው 4 ናቸው 4 በሳይንስ ላይ የተመሰረቱ ልብ ወለዶች ስለዚህ 4ን በመጀመሪያ እንጻፍና
ከዛ ሁለት ነጥባችን እናደርጋለን። ሬሺዮ መሆኑን የሚገልጽልን ምልክት ነው። እና ከዛ ሁለተኛው ቁጥር ደግሞ ምንድን ነው? ሁለተኛው ቁጥር ደግሞ የፍቅር ልብ ወለዶችን ቁጥር የሚገልጽ ነው። የፍቅር ልብ ወለዶች ስንት ናቸው? 21 ናቸው። 21 የፍቅር ልብ ወለዶች። ስለዚህ 21ን እዚህ ጋር እንጽፍና 21ን እዚህ ጋር እንጽፍና ይሄ ሬሺዮ የተጠየቀው ሬሺዮ ስንት ሆነ ማለት ነው? 4 to 21 እቺ እንግዲህ 2 ተብላ ነው የምትነበበው ብለናል። 4 to 21 ስለዚህ ከለላ አራት በሳይንስ ላይ ተመሰረቱ ልቦለዶችን ስታነብ 21 በፍቅር ላይ ተመሰረቱ ልቦለዶችን ታነባለች ማለት ነው። እንደዛ ማለቴ ለእያንዳንዱ አራት የሳይንስ ላይ ተመሰረቱት ልቦለዶች 21 የፍቅር ልቦለዶች ታነባለች ማለት ነው። ስለዚህ ይሄ የሬሺዮ የሚገልጽልን ከለላ በጣም ብዙ የፍቅር ልቦለዶች ነው የምታነበው። በተለይ ደግሞ ከሳይንሳዊ ልቦለዶች ጋር ብናወዳደረው ማለት ነው። ስለዚህ 4 to 21 ወይም 4 to 21 ይሆናል ሬሺዮችን ማለት ነው። በነገራችን ላይ ድምፅ ትንሽ ያስተጋባል አይደል? ዛሬ ይሄ ቪዲዮ ትንሽ ድምፅ እያስተጋባ አስቸግሮኛል። እንትኑ ነው ያለሁበት ክፍል ነው። እንግዲህ ታገሱኝ ከይቅርታ ጋር። አሁን ደግሞ የሚቀጥለው ጥያቄያችንን እንስራ። አሁን ደግሞ በመጨረሻ ቀለል ወዳለ ጥያቄ ነው ይዤ የምንሄደው። What is the ratio of oranges to bananas? ይለናል። በአማርኛ ደግሞ ብርቱካኖቹ ከሙዞቹ ጋር ያላቸው ሬሺዮ ስንት ነው ይለናል። እንግዲህ በመጀመሪያ ማየት ያለብን በመጀመሪያ የተጠቀሰው ነገር ምንድን ነው? oranges ወይም ብርቱካኖቹ ናቸው አይደለ? በመጀመሪያ የተጠቀሱት። ስለዚህ በመጀመሪያ የምንጽፈው ቁጥር የብርቱካኖቹን ቁጥር ነው ማለት ነው። ስንት ናቸው ብርቱካኖቹ? 1 2 3 ስለዚህ በመጀመሪያ 3 ብለን እንጽፍና ከዛ ሁለት ነጥባችን እናደርገን ከዛ ስንት ሙዞች አሉ? ስንት ሙዞች አሉ? 1 2 3 4 አራት ሙዞች አሉ። ስለዚህ አራትን እዚህ ጋር እንጽፋለን ማለት ነው። ስለዚህ ለሶስት ብርቱካኖች አራት ሙዞች አሉ ማለት ነው። እና አሁን ለምሳሌ ጥያቄው bananas to oranges ማለትም oranges to bananas ሳይሆን bananas to oranges ብሎ ቢጠይቀን ኖሮ በመጀመሪያ የምናስቀምጠው የሙዞቹን ቁጥር ነበረ ማለት ነው። 1 2 3 4 ሙዞች እንልና አራትን በመጀመሪያ እዚህ ጋር እንጽፍና ከዛ 1 2 3 ብለን ሶስት ብርቱካኖች ብለን ደግሞ እዚህ ጋር ነበር ሶስትን የምንጽፈው። ግን ጥያቄው የጠየቀን በመጀመሪያ የምንጽፈው የብርቱካኖቹን ቁጥር ስለሆነ እንድንጽፍ ስለነገረን በመጀመሪያ 3 ብለን እንጽፋለን ማለት ነው። የሶስቱን ብርቱካኖችን ቁጥር የብርቱካኖቹን ቁጥር እንደማለት ነው። ትንሽ ዘባረኩባቸው አይደለ? ይቅርታ ግን እንደገባችሁ ተስፋ አደርጋለሁ።